እነዚህ ሁለት ሰዎች ልክ የመሳሳታቸው ሲደርስ የባንክ አገልግሎት ለማግኘት ከቢሮ ወጥተዋል። አንደኛዋ የኢትዮጵያ ንግድ ባንክ የሞባይል ባንኪንግ ተጠቃሚ ነች። እሱ ያለውን ሰዓት ለመጠቀም ወደ ባንክ ሄዳል። ያለው የመሳሳት አጭር ነው። ስለዚህ ማርፈድ ስለሌለበት በፍጥነት ወደ ስራው ይመለሳል። እሷ ከጓደኞቿ ጋር ካፌ ውስጥ ተገኝታለች። ሞባይል ባንኪንግ ተጠቃሚ በመሆኗም ያላትን ቀሪ ሂሳብ ትከታተላለች፣ ክፍያ ትፈጽማለች፣ ገንዘብ ትልካለች። እርሶም የኢትዮጵያ ንግድ ባንክ የሞባይል ባንኪንግ ተጠቃሚ ሆኑ። በኢንተርኔት አገልግሎት አይፎን፣ አንድሮይድ እና ዊንዶ ፎን ስልኮን በመጠቀም ወይም በማንኛውም አይነት ስልኮ አገልግሎቱን ለማግኘት ኮከብ 889 መሰላልን ይጫኑ። ያሉትን ቀሪ ሂሳብ ማወቅ፣ ገቢና ወጪውን መከታተል፣ ገንዘብ ማስተላለፍ፣ ክፍያ መፈጸም፣ ወደ የትኛውም ቅርንጫፍ መሄድ ሳያስፈልጎ በየትኛውም ቦታ በማንኛውም ሰዓት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።